የአማራ ብድርና ቁጠባ ተቋም በመሆን በ3 ሚሊዮን ብር መነሻ ካፒታል በማይክሮ ፋይናንስ የተጀመረውና አሁን ላይ ወደ ባንክነት የተቀየረው ጸደይ ባንክ አዲስ የሞባይል ባንኪንግ መተግበሪያውን ይፋ አድርጓል። የጸደይ ባንክ ፕሬዝዳንት መኮንን የለውም ወሰን ባንኩ ከዚህ ቀደም በማኑዋል የገነባውን የአሰራር ስርዓት ወደ ዲጂታሉ በመቀየር ለዘመናዊና ቀልጣፋ አሰራር ምቹ የሆነ የሞባይል ባንኪንግ ማበልጸጋቸውን ተናግረዋል። በአሁኑ ሰዓት ካፒታሉን 12.8 ቢሊዮን ያደረሰው ጸደይ ባንክ የሞባይል ባንኪንግ የኢንተርኔት መተግበሪያ በማውረድ ከዛሬ ጀምሮ መጠቀም እንደሚቻል ይፋ አድርጓል። ደንበኞቻችን እጅ የምናደርሰው በዚህ በሞባይል ባንኪንግ ነው። ሞባይል ባንኪንግ ኤቭሪቲንግ ነው ለደንበኛ። ፓስወርድ ነው የሚጠቀመው ብዙ ሞባይል ባንኪንግ በፓስወርድ ነው የምንሄደው። እኛ ሶስት ነገሮችን አከታትለን አንድ ላይ አድርገናል። በባዮሜትሪክስ ይሄዳል፣ በፌስ ይሄዳል፣ በሬቲና ይሄዳል እና እነዚህን ተጨማሪ ነገሮችም አብረን አካተን መያዛችን ትልቅ ትርጉም አለ። ምክንያቱም ቁጥር ሊጠፋ ይችላል። ኦርልስ ፓስወርድ የምትለው በጽሁፍ ያለ ፓስወርድ ሊጠፋ ይችላል። ስለዚህ አይንህን ትጠቀማለህ፣ በፌስህን ትጠቀማለህ፣ ባዮሜትሪክስ የምንለው ለምሳሌ በአሻራ ትጠቀማለህ እና እነዚህ ሞር አድቫንቴጅስ ያደርጉናል። ፕሬዚደንቱ የባንክ ኢንዱስትሪው ላይ ለመወዳደር ቴክኖሎጂ መጠቀም እንደሚያስፈልግ ገልጸው የገንዘብ ኖታችን በቀላሉ ለብልሽት የሚዳረግና ለዝርፊያ የሚያጋልጥ በመሆኑም በዲጂታላይዜሽን የሚራመድ ቀልጣፋ አገልግሎት ለመስጠት የሞባይል ባንኪንግ መተግበሪያን መጠቀም እንደሚያስፈልግ ተናግረው ካሽለስ እንሆናለን። ዲጂታል ስንሆን በገንዘብን በማነቃነቅ ሂደት ውስጥ የነበሩ እንቅስቃሴዎች በሙሉ በዲጂታል ይቀየራሉ ማለት ነው። እና አንዳንዶቹ እንዲያውም ከፍተኛ ደረጃ ደርሰው ጭራሽ ግለሰቦች ከግለሰቦች በኤሌክትሮኒክስ የሚቀያየሩበት የባንክንም ምናልባት ተሳታፊነት ጭምር ግምት ውስጥ ባላስገባ መንገድም ጭምር የሚሄድበት እንቅስቃሴ አለ። ኢንፋክት ይሄ ለአደጋ የሚያጋልጥ በተለይ ሪስክ ደግሞ በቢዝነስ ውስጥ ትልቅ ስፍራ ይይዛል። በእኛ በኩል ደግሞ ኢኮኖሚውን በተለይ ሊመግብ የሚችል በጣም ኤፊሽንት የሆነ የትራንዛክሽን ልውውጥ መካሄድ እንዳለበት እናምናለን። ጸደይ ባንክ 13.6 ሚሊዮን ደንበኞችን በመያዝም አጠቃላይ ሀብቱን 55.7 ቢሊዮን ብር ማድረስ መቻሉ ተመላክቷል።